ኢትዮጵያኖች ኢትዮጵያውያን ሆነው በመፈጠራቸው ብቻ እየተገኙበት እየተጨፈጨፉ ደማቸውን ውሻላ ሰው በመጥረቢያ እየተፈለጡ በዶማ እየተቆፈሩ በአካፋ እየተቀነጠሱ በጥይት እየተበሳሱ በረሃብና በውሃ ጥም የስቃይ አለንጋ እየተሸነቆጡ ሕይወታቸውን አሳለፉ። 30,000 ደርሳል የተባለ የአዲስ አበባ ነዋሪ በሦስት ቀናት ፍጅት ብቻ አለቀ። የካቲት 12 ያንን ጭካኔና እብሪት ያሳወረውን የኢጣሊያኖችን አስተሳሰብ ያስታውሰናል። የጣሊያን ኢትዮጵያን በ1928 ዓመተ ምህረት በፈረንጆቹ አቆጣጠር በ1935 በምትወርበት ጊዜ የሁለተኛው ዓለም ጦርነት መጀመሪያ አድርገን ልናየው እንችላለን። በምዕራቡ ዓለም የተጻፉ የታሪክ ጽሑፎች የሚያመለክቱት ሁለተኛው ዓለም ጦርነት ተጀመረ የሚባለው ኢትዮጵያ ከተወረረች ከአራት ዓመታት በኋላ በ1939 በፈረንጆቹ አቆጣጠር ነው። ማብቂያውም 1945 ተብሎ ነው የተያዘው። ይህ እንግዲህ ዋናው የጦርነት አውድማ የነበረው አውሮፓና የምዕራቡ ዓለም ስለነበረ ሁለተኛው ዓለም ጦርነት በእነዚህ ጊዜያት ውስጥ ነው የተካሄደው ሲሉ የራሳቸውን ማለት አለ። ግን የዓለም ጦርነት ሁሉንም አህጉራት የሚያካትት ስለሆነ የዓለም የሚያሰኘው ያ ስለሆነ ምንም እንኳን ቀደም ብሎ የፋሽስት ጣሊያን መንግስት ኢትዮጵያን የወረሩ ቀደም ብሎ ቢሆንም የሁለተኛ ዓለም ጦርነት የጀመረው 1935 በፈረንጆች ወይም በእኛ 1928 ነው ብለን ልንመለከተው እንችላለን። የሁለተኛ ዓለም ጦርነት በአውሮፓ በተለያየ ምክንያት ለማስቀረት ጥረት እየተደረገ ቢቆይም የጣሊያን መንግስት ኢትዮጵያን ከወረረ በኋላ በአውሮፓም ውስጥ የጠባጫሪነቱን ተግባር በመቀጠሉ የዛ አካል ሆኗል። ስለዚህ አሁን እኛ የምናነሳው የካቲት 12 1929 ጭፍጨፋ የሁለተኛው የዓለም ጦርነት አካል ነው ብለን ልንወስደው እንችላለን። አውሮፓውያን ምን ያደርጋሉ? ጦርነት መዋጋት አይፈልጉም። ፓሪስ ላይ ደግሞ አሁንም እንግዲህ አንዋጋም ከዚህ በኋላ ብለው አሜሪካኖቹም ራሱ ውድሮ ውልሰን አለበት በቃ እስኪ ንፍታ ችግራችንን ብለው አልተሳካም። ያኔ በኋላ እንግዲህ ከመጀመሪያ የዓለም ጦርነት በኋላ እነዚህ የአውሮፓ መንግስታት በተለይ ደግሞ በጣም ገናና የመሆንና ብሔረተኝነት ስሜቱም እያደገ መምጣት ጀመረና እሱ ሌላ ችግር ፈጠረ። ግን በፓሪሱ የሰላም ስምምነት የዓለም መንግስታት ማህበር ተቋቋመ፣ ሊግ ኦፍ ኔሽንስ። ኢትዮጵያ አባል ሆነች። እንግዲህ በዛ ቃል ኪዳን መሰረት ምን መሆን ነበረበት? አንድ የሊግ ኦፍ ኔሽንስ አባል የሆነ አገር መንግስት ሌላውን ሊነካ አይችልም ነው። የኢትዮጵያን ነገር ችላሉት። እንግዲህ ከወልወል ጀምሮ የኢትዮጵያ መንግስት ብዙ አቤቱታ ቢያቀርብ ይሄ ነው ቢባል ምንም አልሆናልና አሁን ከኢትዮጵያ የጀመረው ጦርነት ወደ ምን መጓዝ ተጀመረ? አውሮፓን እያበረታታ ሄደ። ስለዚህ ጣሊያን ኢትዮጵያ ላይ አቁሚ የለም ልትወጊያችም ልትወሪያችም መባሉ ቀረና አይ እንግዲህ እንዳፈቀዳት የኢትዮጵያ ጣፈንታ እንዳፈቀዳት ይሁን፣ ጣሊያንን ግን አውሮፓ ውስጥ እንዳትበጠብጠን ጦርነት እንዳታነሳብን ኢትዮጵያን ሽልማት አድርገን እንስጥ ነው። 1929 ገደማ ምንድን ነው እንግሊዝም ፈረንሳይም ጣሊያንን ከጀርመን ጉያ ለማውጣት ተብሎ ኢትዮጵያን ለመመረቅ የተዘጋጁበት ነው። የጣሊያኖችም ደግሞ ክርክር ምንድን ነው የነበረ? እንዲህ የኢትዮጵያ ህዝብ እኮ የጣሊያንን አገዛዝ አሜን ብሎ ፎይ ብሎ እንደውም ከንጉሠ ነገሥቱ አገዛዝ ነጻ ወጡን ብሎ አሜን ብሎ ተቀብሏል ነው። ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ደግሞ የሚያቀርቡት ጥያቄ የስደት መንግስት ልመስርት፣ የኢትዮጵያ ህዝብ እየተዋጋ ነው ጣሊያንን ቅኝ አገዛዝ እና በስደት ያለ መንግስት መሆኔ ይወቅልኝ ነው። አሁን በዚህ መሃል ላይ እንግዲህ የአርበኝነት እንቅስቃሴው ጸጥ ሚል ከሆነ አንድ ትልቅ ነገር ካልተፈጠረ አይ እንግሊዝም ፈረንሳይም ወደ ምን አዘነበሉ? የለም የጣሊያን መንግስት እና አገዛዝ ተስማምቶታል ሊሉና የንጉሠ ነገሥቱን ሁሉ የፖለቲካ ጥያቄዎችና ክርክሮች ባዶ ሊያደርጉ ሆነ። ስለዚህ ንጉሠ ነገሥቱም ጭምር አንድ ነገር አዲስ አበባ ላይ እንዲደረግ የኢትዮጵያ ህዝብ የጣሊያንን ቅኝ አገዛዝ አሜን ብሎ አለመቀበሉ። ስለዚህ በረጅም የታቀደ ነው እቅዱ። ንጉሠ ነገሥቱ ያንን እንዲሆን እንትን ብለዋል። ምን ያክል እንግዲህ እሳቸው ተሳትፈዋል እንዲሁ ፈቀዱ እንጂ ሌላውን ነባራዊ ሁኔታውን እዚህ አይረዱትም። ስለዚህ እነ ደጃዝማች ለጢወሉ ገብሬ፣ እነ ስሞን አደፍርስ፣ እነ ባሻውረድ ሀብተወልድ፣ እንዲሁ በንክኪ እንኳ ቦምቦቹን
ከውጭ በማምጣት ሀጂ በዳሱ እና በልሁ ደገፉ እንደዚህ ነው። እነዚህ አንድ ላይ ሆነው ለረጅም ጊዜ ያጠኑበት ነው ከአብርሃ ደቦጭና ከሞገስ አስግዶን ጋር። አብርሃ ደቦጭና ሞገስ አስግዶን በርግጥ የጣሊያንን አገዛዝ የሚያወግዙት ነው። ድሮን ጥለው ነው የመጡት ከኤርትራያን ናቸው እና ግን ለግራዚያኒ ቅርበት ነበራቸው። የሚሰሩትም አሁን የገነተሉል ቤተ መንግስት ያኔ የገነተሉል ቤተ መንግስት ይባላል አዲስ አበባ ዩኒቨርሲቲ ማን ነው ሞገስ አስግዶም የግራዚያኒ ረዳት ነው። አብርሃም ደሞች ደግሞ የጣሊያን የፖለቲካ ቢሮ ሲሰራ ቆይቶ በኋላ ወደዚያ ነው የመጣና ቅርበት አላቸው። ስለዚህ ቅርበታቸውን ለመጠቀም ነው። እና እንግዲህ በየካቲት 12 ቀን የናፖሊ ልዑል ቪቶሪዮ ማኑኤል ሊደስ ለነበረ ኢትዮጵያውያን እንደሚያደርጉት ለማና አደርጋለሁ ብሎ ግራዚያኒ ምጽዋት ለመስጠት የማሪያ ቴሬዛ ለዚህ ለኔ ቢጤውም ለምኑምና በጠረጴዛ ላይ ማሪያ ቴሬዛ ሁሉ ተደርድሯል። ለጣሊያን የገቡ ኢትዮጵያውያን መኳንንት መሳፍንትም ተሰብስበው ተብለዋል። አጳሱም እንዲመጡ ፈልገው ነበር ከጳጳሱ አምሁኛል ብለው በቢላክባቸውም አልመጡ ምድለኛ ናቸው። እዛ በቢመጡ ኖሮ የመትረፍ ምንትን አይወራቸውም ነበር። እና ያቺን ቀን መረጧት ሁለቱ አንደኛ ምናልባት ግርግር ስላለ ይመስላል በቀላሉ ሳይታወቁም ለማምለጥም ለመወርወር ግን ወደ 9 ቦምቦች አካባቢ ተወረወሩ። ጧት ላይ ግራዚያኒ ቆሰለ ተወሰኑ ሰዎች መጡ እነሱ አመለጡ። በዛን ቀን በተደረገው የግድያ ሙከራ ላይ ሩዶልፎ ግራዚያኒ በመቁሰሉ ምክንያት ለህክምና አሁን የራስ ደስታ ዳምጠው ሆስፒታል ነው የተወሰደው። በወቅቱ የፋሺስት ፓርቲ ሊቀመንበር የነበረው ጊዮዶ ኮርቴዜ ነው የመጀመሪያውን ጥይት በመተኮስ በአሁኑ የአዲስ አበባ ዩኒቨርሲቲ ዋናው ግቢ ውስጥ በዛን ጊዜ የገነተልውን ቤተ መንግስት የጭፍጨፋ ትእዛዝ የሰጠ። ይህ እንግዲህ ጠዋት ከረፋዱ 5 ሰዓት በኋላ 6 ሰዓት አልሞላ። በተለይ ከሰዓት በኋላ ደግሞ ወደ 11 ሰዓት ግድም ይህ የፓርቲው ሊቀመንበር ማለት ጊዮዶ ኮርቴዜ ፒያሳ ከሚገኘው የፋሺስት ዋናው ጽፈት ቤት አካባቢ የጥቁር ሸሚዛውያን ብላክ ሾርትስ ይባላሉ እና ሌሎች ሲቪል የፋሺስት ደጋፊዎችን ሰብስቦ በከተማ ውስጥ የሚገኙ ማንኛውንም የተገኙትን ኢትዮጵያውያን እንዲገድሉና የፈለጉትን እንዲያደርጉ ታዘዘ። ይሄ የጣሊያን ጥቁር ለባሹም የፖለቲካ ሰራተኛውም ጣሊያን ነጭ ሆኖ ዝም ብሎ ጣውላ ሰሪውም ምኑ ኢትዮጵያዊ መግደል ነው የጀመረው እና በጣም ምድር ተፈቀደ። ምንም በቃ ያለ ምንም ምክንያት ተጓዥን ሁሉ መግደል። እንግዲህ ከአርብ ጀምሮ የግድያ ሙከራው ከተደረገበት ጊዜ ጀምሮ ለሶስት ቀናት የግድያውን የጭፍጨፋው ተካሄደ። ይሄንኑ ለማስፈጸም እንግዲህ የጥቁር ሸሚዝ ለባሾች እና ፖሊሶች የፋሺስት ደጋፊዎች ሲቪሊያንም አሉበት እሳት ማቀጣጠያ አካፋ ካራ መጥረቢያ ፋስ ጠመንጃ ይዘው ለግድያ ተሰማሩት። በአዲስ አበባ ከተማ ውስጥ በእነዚህ 3 ቀናት ውስጥ 4000 በላይ ቤቶች እየተዘጉ በእሳት ከነ ወሪዎች ጋር ተቃጥለዋል። ከፍተኛ ጭፍጨፋ ተካሂዷል። ይሄ ምንም አይነት እንደው በዓለም ታሪክ ውስጥ ጀስቲፊኬሽን እንኳን የለው። ቆሰለ በቃ ከቆሰለ ምንድነው እንደው አድኖ እንኳን ምጃ መውሰድ የለም ወይ? ይሄን ደሞ የሚያደርገው እኮ የሰለጠነ መንግስት ነው ያሰለጠነ ነው ኢትዮጵያን ሁሉ ብሎ እኮ የሚመጣው ነገሩን በጣም እንቆቅልሽና በጣም ደሞ እንደው ምን ያክል የጣሊያን አረመኔ አስተሳሰብ ርኩስ እንደሆነ የሚያሳየው ማለት ነው። እና ለሶስት ቀን ብዙ በጥይት ሰው ፈጁ ያቃጠሉ ገደሉ ያለ በቃ ሲል ደሞ ቁስለኞችን ደሞ ይሄ በጥይትም ተመቶ ምን የተባለው ወደ ሆስፒታልም የተወሰደአለ እዛው ባለበትም የተቀመጣለ እነዚህን በመርፌ ነው የጨረሷቸው። ሚካኤል ግርግር መጣ። ልክ የሚካኤል ብቻ አገር ተረበሽ የሚመጣ ሁሉ ሬሳ በካምበር ላንቻሮ የሚሉት መኪና አለ ዱካ ደላ ብሩሲ እዚህ ነው አድርስ ያሉን እያለ ብቻ ካሚዮን ግማሹ ይሄ ተፈልጦ አንገቱ ሌላ ሆኖ ወይ እንድትዘንብሉ እጁ ተሰብሮ ማይነቃነቅ እግር እንደ ሬሳ የካቲት 12 ነው እንግዲህ አው ያለት እንግዲህ እኔ እዛ እምሆነው አጣሁ። አሁን ፖርቸሌ የለም ወይ መልፌ የሚወጋ የታለ ሁሉ በህክምና ላይ ነው ተባለ። ሁሉ ህክምና ላይ ለምን ፈረንጆቹንም ያከም ነው በያልበት መሮጠው። አሁን ጥቁሩን ማንም የሚያት ያበሽ የለችም ወገን የለም የሚያዩ አሁን ፖርቸሌን ጥራ ተባለና
የግምጃ ቤቱን አው ምንም ነገር የማያቀው ሰውዬ ዘበኛ የነበረውን አንድ ነጭ ልብስ አለበሱና እንዲውጋሉት እንዲቀዳና በልቃጥ የሚመስል እንትን ሰጠውታል እንዲውጋና እንዲመጣጥ ምንም ያህል ይምጣ ግን ሰውዬው ላይ ውጋው ያገላበጥክ ተባለ። 10 ሬሳ 5 ሬሳ 7 ሬሳ ይመጣ ሬሳን ስብርግት ፍርግት ሲል ግን ያመርፈው ወጋው ጀመረ። አሁን እኔ ዶክተር አይደለሁም አይ ነው ሶማይ ካ ዶክተር እሱ ደሞ ሌላ አይነት ሲቺሊያን አይነት ሚሏቸው አምሮ ሶይን ታይ አይኑ ደሞ እንዲ አይነት ጠንጋራ ምን ለዋል አው እንደዛ ነው አምሮ ወይ ዶክተር እንዲ አለ ገፋፍተው በግድ ወጋ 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 አሁን ሁለት ሶስት አራት ከወጋ ማለት የነቃ የደሱ ራሱ የነቃ የነናረ ማኔ ይውቶነ በዛ ላይ የተቆለቆል ነው በሽተኞች በረንዳው ላይ ቁጭ ብለን ማልቀስ ነው ማልቀስ ነው። ካራቢኔሪ የሚባል አንድ ደሞ አለ እዚህ መሃል በራፉ ላይ የሚጠባበቅ አንድ 11 የሚሆኑ ግን ያ የካራቢኔሪ የሚባለው ሰውዬ የሚደንቀው ነገር ሁሉ ልንገርሽ አሁን የሚመጣውን ሰው ይሮጥ ወብሎ ሲሸሸው አው ፊት ለፊታችን አለ አንድ ቤት እዛች ቤት ጋር ይቆምና ፊት ለፊት ነው እንዲ አንድ 10 እርምጅ ከባቡር መንገዱ ቀጥሎ እዛ እንደው በትሄጂ ታገኛለሽ ምልክቱን። ያን ቦታ ከፈተና በሩ ግቡ ይላል ሲያይ ልጅ ውስጥ ነው አው ልጅ ይዛ የምትሄድ እርጉዝ ሲቃ ያዘው ሰው ሲያይ ግባ ግባ አይ ሊያቃጥላቸው ነው ያልነኛ እንጠብቃል። እንዲሁ ሲያገባ ሲያገባ ብቻ ሰው ይመርጣል ግን የሚችለውን ሂዱ ፋይቪያ ፋይቪያ ሩጥ ይላል ለካ ነፍስህን አድን ነው የሚለው ሩጥ ነው የሚለው። እዛ ውስጥ ሲያገባ ሲያገባ ጉድ እናያለን እንዴት እንደሚቃጠል እያልን እስከ አራት ጠበቅን። አሁን የእኛን መብል ዳቦ የተባለ ነገር አምጡ እያለ ሚተኛ የለም ሁሉ እንዳለቀሰ ነው እዛ ያለ እነኛ ሴት አዳሪ ያልኩሽ ሁሉ ነገሮች እዛ አሉ። ያ በሽተኛ ሌላ ሌላም አለ ወታደርም አለ ደግሞ የነሱ ወታደር የቆሰለ በዚህ በኢትዮጵያዊ ከውጭ የመጡ የሊቢያ አረብ የሚመሳሰሉ ሁሉ አሉ። የነሱን ዳቦ ሁሉ እየሰበሰበ ማታ ወስዶ ሂጂ እስቲ አንቺ ተከታይ ይሉኛል እኔን ምን እንደሚያደርግ ለማየት ሶወጥሮ ጥና በራፉ ጋር ያን ዳቦ ሰጥቷቸው መጣ። ኮዳ ውሃ ሰጥቷቸው መጣ። ፊያስኮ ውሃ ሰጥቷቸው መጣ። ለሊት ጠዋት ዝም ይላል። ይሄ ካራቢኒየር ያልከው ነጭ ነው አይደል? ነጭ ካራቢኒየር ይባላሉ። የተለዩ ናቸው። ፋሽስት አይደሉ። ካራቢኒ የቤተ መንግስትን ክብር ዘበኛ እንደሚባለው እንግዲህ የሚጠብቁት አብዛኛውን የኩኒቲ ጊዜ ነው የተመደቡት። እሱ ግን ሄዷል። አሁን እህል ሲገባ ሁሉ የሚፈትሽ ምን የሚል ነው። አሁን እዛ ውስጥ አገባቸው። በማግስቱ እንደዚሁ አንበላም አልን። አሁን የሚሰጠንን ዳቦ ሁሉ እነኛ አረብ ምናምን የሚመሳሰሉት ሁሉ ዳቦውን አንበላም አሉ። ሴቶቹም አይበሉ። ወደ እነዛ እንዲሄድላቸው ከወሰደ ከጠየቀን ስጡ ሆነ። ሁለተኛ ቀን ማታ ሆነ። ሶስተኛ ቀን ጠዋት ለሊት ይሮጥና ጋብ ብሏል። ሁሉ ሰው አኪም ቤት ያለን እንወጣለን። እንደ ሁሉም ነፍሳቸው በኖረ እስካሁን እንደው ሀቅ ነው የሚናገሩት ነበር። ጠዋት ለካ ከፍቶ ይላቸው አንዳችሁ ወደ ቀበና ብትፈልጉ ወደ ላይ ብትፈልጉ ወደ ታች ሂዱ ብሎ በሩን ሲከፍተው ከዛ ቤት ውስጥ ይሄ ሰው ወጣ ብለሽ አት ይሄን ሁሉ አትርፎ ያ ሁሉ ሰው ወብሎ ሲወጣ አሁን ማን እንዳየው አናቅም። ይሄን ሰውዬ በሶስተኛው ቀን ሁሉ ሰው ይመርቀዋል። ከዛ በኋላ ማን መከታተል ጀመር። አሁን አንድ 15 ቀን በኋላ ብቻ አንድ 11 የሚሆኑ ወታደር ጋጭ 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 መጡ። ልክ ደጃፉ ላይ እንደቆሙ ጋሽ ጋሽ አሉ። የእሱ ጓደኞች አሉ ሎች አሉ አብረውም ነበር ሲሰሩ። አሁን እሱን ትከሻው ላይ ያለውን ግንጥል
አንገቱ ላይ አልግንት ተርሜጣውን ውልቅ ኮቱን ፍትትት በጥስጥ አርገው ይዘውት ያ የሆነው ምንድነው? አንደኛ ከዚህ የተወሰኑ ጣሊያኖች ይሄ ተገቢ አይደለም ያሉዋል እና ጉዳዩ ሮም እንዲሰማ ሩዶልፎ ግራዚያኒ ሮም እንዲሰማ አልፈለገም ይሄ ነገር በምንም ታምር ማለት ነው። ምክንያቱም የሚያስጠይቅም ነው ለኢትዮጵያም ደግሞ ጥሩ እንትን ነው ይሄው ጣሊያን እንደዚህ ያደረገ ነው እየጨፈጨፈ ነው የሚለው የውጭ ሀገር ኤምባሲ እንግሊዞችና ፈረንሳዮችም እንደዚህው አሳውቀዋል ለየሚመለከታቸው ሀገሮች ማለት ነው። ያ የፖለቲካ ተጽኖውን ወደ ቀዳማዊ ኃይለ ሥላሴ ጥያቄ ስለሚያመዝነውም ነው ቶሎ እንዲቆም የተደረገው እና ትልቁ በሀገራችን መቼም ከ30,000 እስከ 33,000 ቢሆን ህዝብ እኮ ያለቀበት ነው። ጣሊያን ኢትዮጵያን ወሮ የቆየው ለአምስት ዓመታት ብቻ ነው። ኢትዮጵያውያን አርበኞች ባካሄዱት ትግልና በውጭ ደጋፊዎች አማካኝነት ወረራው በ1933 አብቅቷል። አፄ ኃይለ ሥላሴ በሚያዝያ ወር 1933 ወደ አዲስ አበባ በድል አድራጊነት ገቡ። በየካቲት 12 በግፍ ለተጨፈጨፉ ሰማዕታት የመታሰቢያ ሐውልት 6 ኪሎ ላይ ቆሞላቸዋል።